لولتشي أسراسدس يهودا بس أمت بسلام عدل رساتشو يهودا بس يسوس راسونو يهودا سيبال يهون نجد بچا اندى تاسمو برغت يسوس كريستوس يهودا نغوس نووي يهودا بس نووي يميلون نجر نجرالو جوچاچو نانسو سي جوچاچو نانسو نا او ارسو يسوس يهودا بس نوبلو دقنا تناغرو متصاف قدساتكم زفترة مراف 49 لاي 6 زفترة مراف 49 ياقوب بمچرشا ساعات للجوچو كله يميقتلو زمن لاي ميمطاون نغر لي نغراچو انديوم دغمو بتنبيتاوي بركات لي باركاچو يسبسببت بوتا يهودا انفاكت اند ياقوب لجوچ تاريخنا كياقوب اف اند وطاو بركات كهونا اراتنيا لجنو የመጀመሪያው ልጅ ሮቤል ነው ከዛ ሲሞን እና ከዛ ሌዊ ይከተላሉ አራተኛው ልጅ ይሁዳ ይሁዳ አራተኛ ልጅ ቢሆንም እግዚአብሔር ለምድሪቱ ሁሉ የሚሆን ተስፋ ያመጣበት ዘርና መስመር የይሁዳ ነገድ ወይም ደግሞ ይሁዳ የሚባለው ሰው መስመር ላይ ነው መጽሐፍ ቅዱሳችሁን ስታነቡ በአዲስ ኪዳን በማቴዎስ ወንጌል ላይ እንትናን ወለደ ያለ በ14 3 ጊዜ ትውልዱን ከከፈላቸው በኋላ የሶስተኛው 14 እና የመጨረሻው ሰው ዮሴፍን ወይም ለማርያም እጮኛ የሆነውን ዮሴፍን የወለደው ዘር ላይ እሱ ላይ ሲቆም ይሁዳን እዛ ላይ ይፈጽማል እውነትም ዘሩን ስታነቡ ጠቅላላ ለምድር ታሪክ ወይም ደግሞ ኢየሱስ ክርስቶስ ወደ ምድር መጥቶ እግዚአብሔር የነገረውን የተስፋ ቃል ወይም ለሕዝቡ ሁሉ የገባውን የማዳን የዘላለም ሕይወት ተስፋ ለማምጣትና ለመስጠት የተጠቀመበት የዘር ግንድ ነው ይሁዳ በጣም የሚገርመው ነገር ግን በዘፍጥረት 49 ላይ 8ኛው እስከ 10ኛው ወይም 11ኛው ቁጥር ስታነቡ ለይሁዳ የተሰጠው ነገር በጠቅላላ ለኢየሱስ የተሰጠ እንደሆነ በግልጽ ማየት ትችላላችሁ ሁላችንም መጽሐፉን እናነባለን ዘፍጥረት ምዕራፍ 49 ከ8 ጀምሮ እስከ 11 ድረስ ያለውን ቃል አነባለሁ ቃሉ እንደዚህ ይነበባል ስሙ ይሁዳ ወንድሞች አንተን ያመሰግኑሃል ይሁዳን በሰማን ነው ስለ ይሁዳ የሚነገረው ሁሉ just prophetical no sele yesus yetenagere no yemilo qal benemsu yehuda wendimoche yesus christos yehullachin talak weyim yebekur wendim endhona yinagerale egziaber qal yesus getam no yesus adany no yesus yetebejen no yesus wendimachin no mezaf sinager yehuda alna wendimoche min iluhal aysemam ያመሰግኑሃል እጅ በጠላቶች ደንደስ ላይ ነው ያባት ልጆች በፊት ይሰግዳሉ ይሁዳን በሰማን ነው ይሁዳ ያንበሳ ደቦል ነው ልጅ ሆይ አንገትህ ከአደንህ ወጣ እንዳንበሳ አሸመቀ እንደ ሴት አንበሳ ማደባ ያስነሳውስ ዘንድ ማን ይችላል ቁጥር 10 ላይ በትረ መንግስ ከይሁዳ አይጠፋም የገዥም ዘንግ ከግሮቹ መካከል ገዢ ሆነው እስኪመጣ ድረስ ሲጮህና ገዢ ሆነው እስኪመጣ ድረስ በሉ ያዛም መታዘዝ ለርሱ ይሆናል ኢየሱስ ክርስቶስ በርግጥ የይሁዳ አንበሳ የተባለበትን ወይም የሆነበትን አራት ምክንያት በመጽሐፍ ቅዱስ ሜጀር የሚባሉ ምክንያቶች በነግራችሁ ደስ ይለኝ ነበር ነገር ግን ሶስቱንና ሌሎችን በሌላ ጊዜ እናገራለሁ እኔ አንደኛውን ግን እናገራለሁ እጆቻችሁን አንሱና እርሱ በሉ የተነገረለት ገዢ ነው በሉ ወንድሞች የሚያመሰግኑት ገዢ ነው በሉ
يتلاتوچون دندس يزال بلو دندس مالت انغت مالت نو نا ሁለታችሁ قوم ازيغا قوم بس بل انت ازيغا دندسون يازو استي ايهم مياساياچو منم سالاورا مياساياچو يازون يبلاينتنا يتيازون يبتاچنت نو መጽሐፍ ቅዱስ በግልጽ ይናገራል የጠላቶቹን ምን ይዛል ስንት ሰው ጠላት እንዳለው ያምናል 2016 የይሁዳ አንበሳ አመት ነው የትኛውም የናንተ ጠላት አይ ቲንክ እዚህ ጋር ይሻለኛል yes የትኛውም የናንተ ጠላት አንገቱ ደንደሱ ይያዛል አሜን አላለም አንድ ሰው የትኛው ስካንሱ የትኛው ይበሉ የትዳር ይበሉ የኢኮኖሚ ይበሉ የስኬት ይበሉ የራእይ ይበሉ የከፍታ ይበሉ የስኬት ይበሉ የከፍታ ይበሉ የሁሉም ነገሮች የጠላት አንገቱ ይያዛል in other ways በሌላ አባባል በምንም አይነት means በምንም አይነት ምክንያትና ሁኔታ ጠላቶቻችሁ ከቁጥጥራችሁ አይወጡም አብዛኞቻችሁ የምታለቅሱበት ምክንያት የምሬታችሁ መሰረት ቢጠና ጠላቶቻችሁን ኮንትሮል የምታደርጉበት መንገድ ግራ ገብቷችሁ ነው ምክንያቱም በዚህ ጋር መጥቶ ትዳራችሁን አንዴ ይመተዋል ወይ በዛ ጋር መጥቶ ኢኮኖሚያችሁን ይመተዋል ወይ የማይገባ ሰው ያስነሳባችኋል ወይ ስቃያችሁን ያበዛዋል ከዚህ የተነሳ ምን ይሻለኛል ብላችሁ ነው በ2016 ግን የይሁዳን በሳ ጠላቶቻችሁን አንገት ይዛል every enemy is going to control ሃያያያያያያያያያያያ can i prophesy ትንቢት ልናገር ወይ በሁለት ሺህ 16 ከናንተ ቁጥጥር ውጪ የሚሆን ጠላት የለም አንድ ሰው አሜን አላለም ባካችሁ የሚያምን ሰው አሜን ይበል አሜን ከዚህ በላይ ጮሁና አሜን በሉ አሜን ያ ስንቶቻችሁ ነገር ከቁጥጥር ውጪ ሆናችሁ ከግርግዳ ጋር ለመጋጨት የተመኛችሁ ወር ደግሞ ራሳችሁን ለማጥፋት የተመኛችሁ ላይፍ ማለት እንደዚህ ከሆነ በቀር መፈጠር ራሱ የሚገርመኝ ነው የሚያላችሁ የመረራችሁ ስንት ናችሁ ስንት ነገር አለፈ ምን ማለት እንደሆነ ታቃላችሁ ኢዮብ በደረሰበት ደርሶባችሁ ነው ኢዮብ ታቃላችሁ ስለሱ የነበረውን መንፈስ ዓለም ላይ ያለበረውን ጦርነት ከእግዚአብሔር ጋር የነበረውን ክርክር አያቅም ስለማያቅ የሆነውን ሁሉ እግዚአብሔርን ለመድፈር ጉልበት አያገኝም ሚላቸው ብዙ ነገሮች ናቸው ለምሳሌ የተወለድኩበት ቀን ያ ወንድ ልጅ ተወለደ የተባለበት ቀን የተረገመ ይሆናል ምክንያቱም he could not able to control በፍጹም መቆጣጠር አልቻለም ስቃዩን የወደቀውን ውድቀት መሳቀያ መሆኑን አካባቢው ያ ዝነኛ ያ ታላቅ ሰው ብዙ የነበረው በቤቱ ብዙዎች የሚመገቡት ያ ታላቅ ሰው ፍርስርስ ሲል ቀኑን ነው የረገመው እንደውም ሌዋታንን ለማንቀሳቀስ ቀኑን የሚረግሙ እነዛ ይርከሙት ነው ያለው ቀኑ ራሱ ሌዋታንን የሚያንቀሳቀሱ የዊችክራፍት ስፒሪት ያላቸው ናቸው ኢዮብ ነው ባፉ ያለው እሱን ቀን ይርገሙታል አይ ካንት ኮንትሮል ማረጋል ምክንያቱም ስለሱ የተደረገውን ጦርነት አያቅ አንዳንድ ጊዜ ነገር ከቁጥጥራችሁ ውጪ ይወጣል ተፈቅዶለት ነው መጥቶ አንዴ ነካስ ያረገው ሲፈርስ ምን ይሆን እንደሆነ ግራ ይገባዋል አንዳንዴ ምን ይሆን እንደሆነ ግራ ይገባቸዋል ያዝኩ ስትሉ ፈርሷል ይሄም ፈርሷል ስለየትኛው ምን ሁሉም ነገር የተበላሸባቸዋላችሁ 2016 ካዳይ ፕሮፌሰር 2016 ከናንተ ቁጥጥር ውጪ ሆኖ የነበረ ነገር እግዚአብሔር አምላክ የይሁዳን በሳ ስላደረገው የጠላቶቻችሁን ደንደስ በመያዝ የናንተን ጠላቶች በቁጥጥር ስር ያደርጋል እጆቻችሁን አንሱና ጠላቴ ይበሉ በቁጥጥር ስር ይሆናል ማጅራቱ ይያዛል በሉ
አንገቱ ይያዛል የይሁዳን በሰማን ነው የይሁዳን በሰማን ነው ይሁዳ ወንድሞች ያመሰግኑሃል የጠላቶችን ደንደስት ይዛል it is an ability supernatural you're going to hold and so si chabatti argisti ma jadi va harabu gadia massa si talate belu kezich qan jemro ka qutetre uchi minim mesrat aychile angeto belu yiyazan ski zare belu 2015 ላይ ያስለቀሰ እዛ ሰሜን ላይ ያሰራ በሚረጭ ነገር የተሰራ በሚቀባ ነገር የተሰራ በሚነፋ ነገር የተሰራ በልብስ የተሰራ ጭንቅላት ላይ የተሰራ ዛሬ ቀኑ በታወጀበት በዚህ ዕለት አንገቱ ይያዛል ተቀበላመን በልና ይያዛል ማዲያ ወራሃባዲያ አጠገባችሁ ያለው ሰው ጣላት ይያዛል በሉት ባክ አንዳንዱ ጣላት ያለው አይመስልም አሜን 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 እኔ አሁንም እናገራለሁ እዚህ ላይ ኮታ አርገ በጣም ሰፊ ነው ስለ ይሁዳን በሳ መናገር እድሜን ሙሉ መናገር ብጀምር አያልቅም አንዱ አን ዘለላ ነው መነግራችሁ ጠላቶቻችሁ በቁጥጥራችሁ ስር ይሆናሉ ስማኝ ስማኝ ወለ አንድ የታሰረ ሰው እዚህ መጥቶ ለመፈታት በሚሆንበት ሁኔታ ውስጥ ራሱን አግኝቶ ከሆነ ይሄ ምን ማለት እንደሆነ ታውቃለህ እሱ ላይ ያለው እስካሁን ያስገነበሰው እግዚአብሔር እዚህ በሚገለጠው ቅባት ኮንትሮል አርጎታል ማለት ነው የመጨረሻው ትልቁ ነገር ጣላትን ኮንትሮል ማድረግ መቻል ነው አሜን ያሳብዳል ከፈለገ ጣላት ክፉ ነው ብዙዎች አብደዋል ብዙዎች ጫርቃቸውን ጥለዋል ብዙዎች ምን እንደሚያረጉ ግራ ገብቷቸዋል ምን እንደሚያረጉ ያው እንደም ይካላ አላቅም ከውጭ ሀገር የመጣው ራሱ ዚኖር ይሆን ቀይ ልጅ ከአሜሪካና ሀገር የመጣው ከስታውስ ገብቶ የነበረና let me tell you the truth in control ማለት ምን ማለት እንደሆነ ልነግራችሁ ነው ና እዚህ ጋ ዙሮ ደዛ ከየት ሀገር ነው የመጣው ከአሜሪካ የት ሜሪላንድ ስቴቱ ሜሪላንድ ስቴት ዙሮ ደዚህ እዩት በደንብ አያችሁት እሱን በማብራራት ጊዜ አልፈጀም ኦሬዲ ይሄንን ሰው ጣላት ብላስት አርጎታል ለስንት አመት ለሶስት አመት እንዴት ካላችሁ በሰዎች በሚነገር የዊችክራፍት ነገር ትዳሩን አይኑ ያየ በተነበት ልጆቹን በተነበት ሂድና ስራህን ልቀቅ ተብለሃል ተብሎ እንደ ሞኝ ሄዶ በራሱ እጅ ጽፎ መልቀቂያ ያስገብቶ ምንም ያህል ስራ ለቆ እቤቱ ተቀመጠ ይሄ ብቻ አይደለም ከተልልቅ ብራንድ መኪና ፋብሪካዎች ውስጥ አዳዲስ መኪና ያወጣ መሪ ልቀቅ ይያለ ያጋጫዋል እየሄደ እየሄደ ልቀቀው መሪውን ይሏል የተጫወተበት ነው ይወለ ቲንግስ ከኮንትሮል ውጪ ከሆነ ማኒፕሌት ነው የምትደረገው እግዚአብሔር ግን ያወራ ያለውን ካወክ ጣላትህ ደንደሱ ይያዛል 2016 አመት ካንተ ቁጥጥር ውጪ የሚሆን ጣላት የለም ይያለ ነው አየ ከቁጥጥር ውጪ ስትሆን እንደዚህ ነው የሚያረጋ ለዴሊቨራንስ ጸለይኩለት ከናቱ ጋር ነው የመጣው ሁሉንም ፕሮግራሞች ተከታተላልኩ አሁን ይሄንን ፕሮግራም ሲጨርስ በቀጥታ ሄደ ስራን የምትጀምረው አልኩ የፈረሰ ነገሩ ይመለሳል ለምን ካላችሁ ከቁጥጥሩ ውጪ የወጣውን ወደ ቁጥጥሩ ስር እንዲመለስ እግዚአብሔር ፍቃዱ ነው አሜን ሉክ ማማኒዮ ዮ ዮ ዮ ማሚን ተመልከቱ ማሚን ተመልከቱ እጇን ዘርግታ እናቱ ነች እናቱ ነች በዚህ ድሜዋ ስለሱ ስጋት ይዟታል ምን እንደምታረግ ግራ ገብቷታል ተስፋ መታደርግበት ልጇ ነው he was just like a mental
ሰውነቱ ውስጥ ሁሉ ይሄዳል እግዚአብሔር አምላክ እኔ ካናይ ፕሮፌሳይ ግድላቸው አምናቲ እኔ ዝም በያር ለምነግራቸው ጣላተ ከቁጥጥር ውጪ ከወጣ እንዲ ነው የሚያረገ ነገር ግን አይ ፕሮፌሳይ በመላው ዓለም ላላችሁ ኢትዮጵያውያን ኤርትራውያን የትም ሆኑ የት እኔ ዛሬ አውጃለሁ በ2016 የጣላቶቻችሁ ደንደስ ይያዛል በቁጥጥራችሁ ስር ይሆናል አሜን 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 አሁን ደና ነው ምንም ነገር የለበትም አሜን የሚለኝ ሰው ማን ነው ማሚ ማሚ ደስ ብሎሻል እ ደስ ብሎሻል ወይ አዎ ደስ ብሎኛል እሰይ ተነሺ ተነሺ ጣላትሽን በረከካል ከዚህ በኋላ አንቺ አትበረከኪ ልጅሽ ተፈቷል ልጅሽ መልካም ሆኖለታል አንቺ አታለቅሽም ጣላትሽ ያለቅሳል እልልታ ለጌታ አምጡ ባካችሁ አይዞ ሂድ ማሚ ንዛት ስሙኝ እያልኳችሁ ያላችሁት መጠቃታችሁን የምታቆት እንባችሁ መርገፍ ከጀመረ ወዮ ምን ይሻለኛል ማለት ከጀመራችሁ ሚረዳችሁን አጣችሁ ምድረ በላይ እንደወደቀ ከተሰማችሁ የሆነ ነገር እየሆነ ነው beyond your understanding ከናንተ መረዳት ውጪ የሆነ ነገር እየተካሄደ ነው ያ የጣላት ስራ ነው እሱኛው ግን አለፈ አልሰማኝም አንድ ሰው ወይኔ ወይኔ አለፈ አሜን እንኳን አይደለም ሌላ ነገር አንድ ዘለላ ፍሬ ለማፍራት you have to have the ability to control your enemy's hand control ማድረግ ካልቻልክ አንድ ዘለላ ፍሬ ማፍራት አትችልም አንዳንድ ሰው እውቀቱ ታለንቱ ይመስለዋል የሆነ ነገር ገፋ ሲል አይደለም ትላንት እኮ አልቻልከም አሁን የቻልከው ዝም ብለህ አይደለም የሆነ ነገር እየሆነ ነው ማለት ነው ከዚህ በላይ አያለው የሚል ሰው እጆቹን ያንሳ አሜን ከዚህ በላይ አያለው የሚል ሰው እጆቹን ያንሳ አሜን ከዚህ በላይ አያለው የሚል ሰው እጆቹን ያንሳ በ2016 ዓመተ ምህረት የጣላቶቻችሁ ደንደስ ይያዛል አሜን ከፍ እንዳትይ እንዳትፈሪ እንዳትፈረኪ እንዳትስፋፊ ራይሽ ወደ ፍጻሜ እንዳይመጣ ያሰብሽው እንዳይሳካ ጫምቆ ጨብጦ የያዘው ጣላት ይፈነዳል ዛሬ አሜን ተቀበሉ 2016 የምን አመት ነው አልሰማው የምን አመት ነው ባክ ንገረኝ ይሁዳ ወንድሞች ያመሰግኑሃል ይሁዳ የጣላቶችን ደንደስ ትይዛል በየጊዜው የምንለቀቀው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። የምንለቀቀው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።